لراسي متى لراسي تبوزي لراسي تملسي امي انت متى وندموش يفوسان يفوسان اباتي يفوسان يفوسان مركو يملسان يملسان توشي يفوسان يفوسان نا سلام بلي زيابر هوي زيابر هوي سمي يبارك سمي يبارك داويت ميبالون سو داويت امي انت نك داويت نك امي انت باستر ايدله وانغلاوي ايدله የቤተ ክርስቲያን ሹመት ያለው ሹመት አለ አዎ ማሪ ነው ጌታ ግንዲናል ልጅ አዎ የቃልወት ማሪ አንተ ነብይ ነው የምትሆነው አሜን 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 ሃሌሉያ አሜን ታገለግላለህ አሜን ምርኮ ይመለሳል አሜን ኃይል ይታደሳል አሜን ከዛሬ ጀማላቸ ታኩራሽ Pastor Nolas was Sakay, Bumarit could bet like Alata Belebelo. Oh, bet like a coat at a yell. Ante, are you for the Vietic Sinner? Mindana, I'm Manila. Rasul, I'll need a rope.
ምገሳው እሱ ነው እሱ ራሱ ግዛው ነው ግዛው ነው ቆም እዚህ ጋር ግዛው ነው ግዛው እግዚአብሔር አንተን ልቆበኝ ታሪክ ሊቀየር አሜን ወርቀ ጠፍተ ጫፍ ላይ ያለው አንተ አሜን ገመድ እንዳትይዝም እንዳጠፋ ግራ ገብቶ በጭንቅ ያለ ሰው ነው ትክክል ሰላም ካንተ ከራቀ ብዙ ጊዜ ነው እረፍት ካንተ የለቀዋል ደስኛ ሰው አንተ አይደለም ነገ ሁሉ ተበላሽቷል ትክክል ይሄ ሁሉ ሰው ይስባ ላንተ የማይታለል የማይታየ ጌታ መልአክ በጎን ይቆማል አሜን አሜን እንዴት አርጎ እንደሚያወጣ በማታቆም መንገድ እግዚአብሔር አንተ በአደባባይ ያከብራሃል አሜን በከተማ ያከብራሃል አሜን በኑሮ ያከብራሃል አሜን በልጆች ያከብራሃል አሜን ገና አባት ሆናለህ አሜን ገና ተሾማለህ አሜን ገና ትመረጣለህ አሜን ገና ታገለግላለህ አሜን ገና ለብዙዎች ትሆናለህ አሜን ገና ታሳርፋለህ አሜን እግዚአብሔር ካንተ ጋር ይሆናል አሜን የገዛ ወንድሜ ነው ወንድሜ ነው እስቲ አሜን እስቲ እጃችሁ ከፍ አድርጉ እስቲ ዛሬ እንብዬ ነው ማውጀው በራሳችሁ ሰው የተጎዳችሁ ሰዎች የራስህ ሰው ጎርቶኛ የምትሉ ሰዎች አንድ አንዱን ወንድም ጎርቷል አባቱ ጎርቷል ምስቱ ጎርታለች ባለንስ ጎርቷል እኔ ንብየር ማውጃው በኢየሱስም ይሄንን ጉዳት እግዚአብሔር ይክሳቸዋል ይክሳያ እግዚአብሔር ይሄንን ጉዳት ይክሳቸዋል ይክሳል ይሄን ጉዳት ይክሳቸዋል ይክሳል ፈጽሞ ይሳካላችሁ ይሳካል ፈጽሞ ይሳካላችሁ ይሳካል ለምዝጋና ትመጣለህ አሜን ከዛሬ ማታ ጀምሮ እያንዳንዱ ጉዳይ የምሰራ የጌታ መልአክ ከፊት ይቀድመዋል አሜን ሂድ በድል ተመለስ አሜን ቻው Hallelujah. አሜን. ባህሩስ እኔ ራሴ ነኝ። አንተ ባህሩ ነህ? ራሴ ነኝ። እናቲ በጣም አዝናለች ልቧ ተቆርጧል። ትክክል። ሌላ በሽታ ሳይሆን ስለተነገጠች አይምሯ ተረብሿል። ትክክል። በጣም ማለት ነው ሌላ ጉዳይ ውስጥ ልትገባ ነው እናቲ። እዚህ ፎቶ አሳይቶ ነው ብለህ። አሁን እንዴት ነው የምትወደው? ለእናቲ ማለት ነው። እሺ። በሕክምና አትፈወስም። የትም ሐኪም ቤት ብትሄድ በሕክምና አትፈወስም። በተፈጠረው ጉዳይ ሁሉ አዝናለች። ትክክል። አልቀሳለች። ትክክል። ደንግጣለች። ትክክል። ዘጠኝ ሰዓት ከ23 ደቂቃ ላይ የሆነ ጉዳይ በእሷ ህይወት ሆኗል። ትክክል። አሁን እረፍት አታለች። ቀንም ማታ እሷ ምግብ አትን፣ ውሃ አትን፣ ሰላም አትን፣ ደስታ አትን። ሰላም ከእሷ ከእርቋል። ትክክል። ይህን ዋፈውሽ ያለው አሜን። ሰላም አድግ ያለው አሜን። አንደኛ እናት ትፈወሳለች። አሜን። ሁለተኛ ሁላችሁ ትታረቃላችሁ። አሜን። ሶስተኛ በቅርብ ጊዜ መላ ፋሚሊ ዘ መተ እዚህ ምስጋና ጊዜ አለ። አሜን። ሂድ ወደ ቤት ያው ቤትሽ ታርጉ ይቀየር እ አንቺ ለሱ ለማጸለይ ነው የሱ ልብስ ርቀሽ አመጣሽው አው እስከ ጋስታው አምጪ ኩሻ ኩሻ ባለከታው አይ እስቲ አንድ ስሚ እሺ ጌታ መልካም ነው አሜን ማለት ዛሬ እዚህ ካላገኘን ጋስታው ብለሽ ነው አመጣሽው የሂተ ልጅ አለች ማታ ሲያስጠነቀኝ እሷንም ውጪ ከቤቴ አትደሪ ብሎኝ ሲያስቸግራ እንኳን ደስ አለሽ አሜን አይሸን ፕርሳ አሜን እሺ ኩሼ ያታ ሀበራንዳ ነው ቲያጎ ያጋ ሀበራንዳ ነው ቲያጎ አዋይቱ አዋውቲ በራንዳ ነው ተስ እ በራንዳ ነው ተስ ሀቶዳ ነው ዶዶ ዶዶ አንቺ አላማሽ እኔ ያመጣሽው ጉዳይ ይሄዳለሁ ጫማን ጠርጊ ያመጣለሁ ከዛ አለብሳለሁ አዎ አይደለም ያልሽው አዎ በእውነት ቆይ እንዲያርግ አቦራ ያስፈልግም ሙያ በልብ ነው ታንክ አጃለ ታዛች ኢየሱስ አይሮ ለጌታ እልልታ ጨብጨባ የታልስ Hallelujah. እሷ ልጅ ልጅሽ ናት? የይተልሽ ናት። አው እጆኛጂ አይዞሽ አይዞሽ ቢያት አይዞሽ ኢየሱስ ጌታ ካንቺ ጋር ነው። ጌታ ካንቺ ጋር ነው። እዛ አባትሽ ማልተመቸሽም? አባትሽ ማልተመቸሽ? ባለ ማልተመቸሽም? ባለ ማልተመቸሽ? አንተ መኩሪያ አንተ መኩሪያ ዋይ እሮ
ያ ያውልሽ አሜን ባልሽ እዚህ ቤት መጥቶ ጌታን ይቀበላል እሮሽ ምን ጆታ ነው ጌታን ይቀበላል አሜን ታገለግላላችሁ አሜን ደሞ ያሁኑ ቤት አይመችሽ አሜን ደሞ ላንቺ ጌታ እግዚአብሔር ለጌታ እልልታ ጭብጨባ ሲማን ነው ደስ ያለው ሰው